عند أملاك بونا باب بول بس كدوس هملي أسرارات بزجكن يتاتشين يسوس كريستوس شفرا كدوس عبرو كورونيوس بسمات النت معرفة يزيم كدوس تولدو كيروسالم نو يباتسم كريستوفوروس نو ترقوامين كريستوس نيلة بسمالت نو كريستيانم نبرة ناتون سم تيودوسيانو رسواغن توتاتن تاملك نبرج አባቱን ባረፈ ጊዜ እናቱ ወሰደችው ከሱም ጋራ ብዙ ገንዘብ ይዛ ወደ ጾቻ ከተማ ሄደች ልጇንም በእስክንድሪያ ከተማ ገዥ አድርጎ ሾመው ዘንድ ለዲዮቅልጥያኖስ እጅ መንሻ ሰጠችው እርሱም ሾመው የሹመት ደብዳቤውንም ጽፎ ክርስቲያኖችን እንዲያሰቃይ አዘዘው ከአንጾቻ ከተማ ወጥቶ ጥቂት እንደተጓዘ ወደ እርሱ የሚያስፈራ ቃል ከሰማይ መጣ በሱም ጠርቶ እንዲያለው ካዲዮ ዲዮቅልጥያኖስ እንዳዘዘ ብታደርግ አንተ በክፉ አማማት ትሞታለህ እርሱም ራስን ትገልጥልኝ ዘንድ ጌታዬ ሆይ ለምንሃለሁ አለው ወዲያውኑም የብርሃን መስቀል ታየው ዳግመኛም በኢየሩሳሌም የተሰቀሉ ያው እግዚአብሔር ልጅ ኢየሱስ ክርስቶስ እኔ ነኝ ብለውን ቃል ሰማ የነም ቃል በሰማ ጊዜ እጅግ ፈራ ተመልሶም ካንጥረኛ ዘንድ የወርቅ መስቀል አሰራ ከዚህም በኋላ ወደ እስክንድሪያ ከተማ ተጓዘ በጉዞውም ውስጥ ሊገሉት አመፀኞች አረማውያን ተነሱበት እርሱም በእነርሱ ላይ በርቶ ክብር ይግባውና በጌታ በኢየሱስ ክርስቶስ መስቀል ድል አደረጋቸው እናቱም በጦርነት ላይ ለረዱና ላዳኑ አማልክት መስዋዕትን ሰዋለችው እርሱም እንዲህ አላት እኔስ አዳኝ በሆነ በመስቀሉ ኃይል ላዳናይ ክብር ይግባውና ለእግዚአብሔር ሰዋለሁ የነንም በሰማህ ጊዜ ልጇ አብሮኮሮስ ክርስቲያን ደሆነ ወደ አመጸኛው ዲዮቅልጣኖስ ልካ ነገረችው ዲዮቅልጣኖስም ጽፍራሉኮ ወደ ቂሳሪያ ከተማ ወስ አስወሰደው ቂሳሪያንም ገዢ ስለርሱ እንዲመረምና እንዲያሰቃዩ አዘዘው ከዚህም በኋላ ወደ መኮንኑ ባቀረቡት ጊዜ በፊቱ ቆሞ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ ለመሞት ሲደርስም ጽኑ ግርፋትን ገረፈው ከዚህም በኋላ አሰረው በዛችም ሌሊት ክብር ይግባውና ጌታችን ኢየሱስ ክርስቶስ በታላቅ ብርሃን ውስጥ ታየው ከርሱም ጋራ ብርሃናውያን መላእክት ነበሩ ከማሰሪያውም ፈታውና መልአክቶች ጁዳስ ከቁስሎቹም ሁሉ አዳነው ማክሱም መኮንኑ ስለ ቅዱሱ ዜና ሞቶ እንደሆነ ወይም አልሞተ እንደሆነ ጠየቀ ለርሱ የሞተ መስሎት ነበርና ቅዱሱም በመጣ ጊዜ ጠነኛ ሆኖ አየውና መኮንኑ አደነቀ በዚያ የነበሩ ህዝቡም አይተው እጅግ አደነቁ እንዲህም ያሉ ጮሁ እኛ በግልጥ ክርስቲያን ነን በቅዱስ አብሮኮሮኒዮስ አምላክ እናምናለን ከነርሱም ጋራ ሁለት መኳንንትና 12 ሴቶች እናቱ ቴዎዶሲያም ነበሩ መኮንኑም ራሶቻቸውን በሰይፍ እንዲቆርጧቸው አዘዘ እነርሱም ቆረጧቸው በመንግስተ ሰማያትም የሰማዕትነት አክሊልን ሐምሌ 6 ቀን ተቀበለ ቅዱስ አብሮኮሮኒዮስ ግን ምን እንደሚያደርግበት እስቲ አስብ ድረስ 3 ቀን አሰረው ከዚህም በኋላ አውጥቶ እንዲያለው ልብህ እንዲመለስ ነፍስንም እንድታድን ለማለክተም እንድትሰዋ ነው ባንተ ላይ 3 ቀን አጣገስኩ ቅዱሱም እንዲህ ብሎ መለሰለት መኮንን ሆይ የለም ልቤ ወደ ስህተት አይመለስም ክብር ይግባውና ከጌታዬ ኢየሱስ ክርስቶስ በቀር ሌላ አምላክ እንደሌለ አውቄ ተረድቻለሁ ጣዖታቱም ሁሉ ከእንጨትና ከደንጃ በሰው እጅ የተሰሩ ፍጡራን ናቸው እንጂ አማልክት አይደሉም አይጎዱም አይጠቅሙም መኮንኑም ሰምቶ እጅግ ተቆጣ ጎኖቹንም በሰይፍ እንዲሰነጣጥቁ አዘዘ አርኪላዎስ የሚባል ሌላ ባለሰይፍም የቅዱሱን ጎኖቹን ሊሰነጥቅ እጁን ዘረጋ ያን ጊዜም እጁ ደረቀች ወድቆም ሞተ መኮንኑም ተቆጥቶ በምድር ጥላው ይገርፉት ዘንድ አዘዘ እንዳዘዘም ገረፉት በሰይፍም ጎኖቹን ሰንጥቀው በቁስሉ ውስጥ መጻጻ ጨመሩ እስከ ወይን ቤትም ድረስ በእግሩ ጎተቱት በዚያም ሁለት ቀኖች ኖረ ከዚህም በኋላ አውጥቶ ሳትን በተመላሽ ጉድጓድ ውስጥ አለው ክብር ይግባውና ጌታችንም አዳነው ምንም ምን አልነካውም ብዙ ከማሰቃየቱም ተነሳ የመኮንኑ በሰለቸ ጊዜ ራሱን በሰይፍ ቆርጦ ዘንድ አዘዘና ቆረጡት በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለ ለእግዚአብሔር ምስጋና ይሁን እኛንም በዚህ ዘመን ጸሎት ይማረን በረከቱም ከኛ ጋር ትኖር ለዘላለም አሜን በዚችም ቀን ታላቁ አባ መቃርስና የሰማዕቱ አሞኒዮስ መታሰቢያቸው ነው በረከታቸው ከኛ ጋር ትኖር ለዘላለም አሜን